ابن الله ارحمني. ጌታችንና መድኃኒታችን ኢየሱስ ክርስቶስ በእናቱ እቅፍ ሆኖ በስደት ወራት ሸሽቶ ያረፈባት የመጀመሪያውን የአዲስ ኪዳን ቅዱስ ቁርባን ቀድሶ ያቆረበባት አረጋዊ ቅዱስ ዮሴፍ ለክርስቶስና ለእናቱ ማርያም ሆን ዘንድ የሰራት የመጀመሪያው ቅዳሴ ቤት መገኛ አብርሃም የተሰደደበት ያዕቆብ ልጅ ዮሴፍ የተሸጠበት ጫማ ሰፊው ቅዱስ ስምዖን የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ወዲያሽሽ ብትሉት ይሸሻል የተባለውን ቅዱስ ቃል በተግባር የፈጸመባት በአባ አንጦስ ምንኩስና በአባ ጳውሊ የብትውና ህይወት የተጀመረባት የምጥምቁ ቅዱስ ዮሐንስ የቅዱስ ማርቆስ ወንጌላዊ የቅዱስ ሚናስ የሶስቱ መቃርስ የአባ ቢሾይ የበርካታ ቅዱሳን አባቶችና እናቶች የክርስትና ህይወት በተግባር የተገለጸባት የቅዱሳን አጽም መገኛ ግብጽ። الصلاة الثانية سأتلوها صادحة ربي يسوع المسيح يا ابن الله ارحمني بتكرارها الكثير سوف أغلب الشرير ربي يسوع المسيح يا ابن الله ارحمني الصلاة الثالثة እንደሚታወቀው የግብጽ ኮፕቲክ ቤተክርስቲያን ከስድስቱ አት የኦሪንታል ኦርቶዶክስ አብያተ ክርስቲያናት ውስጥ ትመደባለች። ቤተክርስቲያኗ በሃይማኖት፣ በታሪክ፣ በመንኩስና ህይወት፣ በትምህርት፣ በልማት፣ በመመናንና በአባቶች ህብረት ወጥ በሆነው መዋቅራዊ አደረጃጀቷም ትታወቃለች። ማህበረ ቅዱሳን ሚዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልዩ ልዩ ገዳማት ከተወጣጡ መነኮሳት መነኮሳይትና ከጉባኤ ቤት መምህራን ጋር ለተወሰኑ ቀናት በግብጽ በነበረው ቆይታ የኮፕቲክ ቤተክርስቲያን ገዳማት መመልከት ችሏል። በጉብኝቱም የገዳማቱን የልማት እንቅስቃሴ፣ የመነኮሳቱን ህይወት፣ የገዳማቱ ታሪክን ጠብቆ ለትውልድ ያሸጋገሩበት፣ ለትምህርት የሰጡት ትኩረት፣ የመምህራኑ የክርስትና ህይወት ጥንካሬና በርካታ ፍሬ ሐሳቦችን በመረጃና በማስረጃ አስደግፈን በካሜራ የሰነድነውን ዘገባ ወደ እናንተ ማድረስ ከጀመርን ሳምንታት ተቆጥረዋል። ዛሬ ደግሞ የገዳማት ጉብኝታችን ለአፍታ ግታ አድርገንና በቀጣይ መሰናዷችን ይዘን እንደምንቀርብ ቃል እየገባን ከአባቶቻችን ጋር በነበረን አጠቃላይ የገዳማት ጉብኝት የግብጽ ኦርቶዶክስ ቤተክርስቲያን እንዴት አገኘዋት ስንል ምላሻቸውን ለመቅረጽ ካሜራችንን አዘጋጀን። በታሪክ ከተነገረና ከሰማነው አንጻር የግብጽ ኦርቶዶክስ ቤተክርስቲያን በዘመናት ውስጥ በውስጥም ሆነ በውጭ ወራሪ ብዙ መከራ የደረሰባት ብትሆንም በእሳት ውስጥ የተፈተነች ወርቅ ሆና አግኝተናታል ሲሉ ትዝብታቸውን አጋሩን። እስክንድርያ ከዳማስቅ የተሰኝ የነ ዮሐንስ አስቴር ሌሎችንም የነ ማርሚና ገዳማት ደብረ ቁስቋምን እነዚህ ሁሉ ጎብኝተናል እና ግብጽ ሁሉም የተጀመረባት ሀገር ስለሆነች እስራኤል ከግብጽ ሲወጡ በረከት አግኝቶ በኤርትራ በሙሴ አማካኝነት ክፍሉ እንዳቸው የተሻገሩበት ስለሆነ እኛም ያን ሁሉ ስናይ እግዚአብሔርን ቸርነት አድንቀናል። ያርንቅያለሁ በራሴ እግዚአብሔር ያለ ዝናብ ሕዝብ የሚመክብበት ሀገር እግዚአብሔር ቸርነት የተገለጠበት ሀገር መሆኑ በተለይ ገዳማቱ ልማታቸው ይሉ በጣም በሹል ሾክ ተወቅቶ እንደማይነቀል ጥዝጣዜን የተሰማኝ ምን ማለት ነው? ቁጭት። ምክንያቱም ይሄን እዚህ ግብጽናትቼ እነዚህን ቅዱሳን ገዳማትና አድባራትን ቅዱሳን መካናትን አያለው ይያስብ ያላቀው ግን ይሄን እንደ ሳገኘው እና ገዳማቱን ስንጎበኝ በጣም ነው የተደነኩት። ከመጣበቀው በላይ ነው ያገኘሁት። ሰው ወደ መነሻው ሲሄድ ጥሩ ነው። የመንኩስና ቦታ ስለሆነ አባቶቻችን ምን እንዲሰሩ እንደነበረ ለማወቅ ችለናል። ከዚህ በተጨማሪ የወጣው ገንዘብ አይደለም ከባዱ ነገር። ከጎበኘን በኋላ ምን እንድናረግ
ያሰቡት ሐሳብና ፍላጎታቸው ነው ከባድ እሱ ነው የሚደነቀው ገንዘብ ማንኛውም ሁኔታ ሊወጥ ይችላል ነገር ግን ሐሳብ በማንኛውም ሁኔታ አይወጣም እንዲያ የተቀደሰ ሐሳብ ስለዚህ እየተዘጠዘይ ነው ማለት ነው ቁጭቱ ካየሁት በኋላ መጀመሪያም ቢሆን በተለይ ደግሞ ገዳማቱን ከገበኝ በኋላ ከፍተኛ ቁጭት ከኛ ጋር ስናስተያየው ስንሰማ የነበረው በታሪክ በመጽሐፍ እንዲሁ ስንማረው የነበረውን ነገር በአይናችን እንድናየው እድል ስለሰጠን እግዚአብሔርን ደግመን እናመሰግናለን። የግብጽ ኦርቶዶክስ ቤተክርስቲያን እንደዚህ አትመስለንም ነበር። አሁን ግን ባየነው ነገር እጅግ በጣም በጥንካሬ የሚሰሩ በተለይ እንደ ቤተክርስቲያኗ ከህፃናትን ከክርስትና ጀምሮ ያለመለየት በውስጣቸው አቅፈው በማዕቀፋቸው ማድረጋቸው ይሄ ለየት ያለ ታሪክ ነው ብዬ ነው ማስበው። አዎ ሁለተኛ ጊዜ መምጣቴ ነው። አንድ ጊዜ በጉዞ መልክ ነው የመጣሁት። ግን ምንም ይሄን ያለ አጥጋቢ የሆነ ነገር አላየሁኝም። እንዲሁ ላይ ላይ ሁኔታ ወሰነ ነገር ብቻ አይቼ ነው የተመለስኩት። ለአራት ቀን ነበር የቆየሁት። አሁን ግን ያው በደንብ ነው ያየሁትና ሁለት ነገር ነው በውስጥ ያለው። አንድ ሀዘን፣ ሁለተኛ ደግሞ ደስታ ነው። ሀዘኑ ምንድነው? እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ ባለመስራታችን በሱ በጣም ነው የማዝነው። ሁለተኛው ደስታ ደግሞ በእግዚአብሔር ቸርነት ይሄን ሁሉ በየገዳማቱ ከመንበረ ማርቆስ ጀምሮ በየገዳማቱ ዞረን በደንብ አይተናልና የተሰራውን ስራ በማየቴ ያንን በጣም ተደስቻለሁ። ምክንያቱም ያው አላለፈም ስራ መስራት እንችላለን ብዬ አስባለሁኝና ማነቃቂያ ይሆነናል። በዚህ በሁለቱ ነገር ሀዘንና ደስታ በውስጥ ያለ ለማለት ፈልጌ ነው። ግብጽ ላይ ትናንት ያየነው ነገር ዛሬ ስንመጣ ተቀይሮ ነው የምናገኘው። ለምሳሌ ያህል እኔ የዛሬ 4 አመት 3 አመት ወደዚህ ሀገር ስመጣ የቅዱስ ሚናስ ገዳም የነበረውን እንቅስቃሴ ይሰሩት የነበረውን ነገር በሰዓቱ ገልጸውልን ነበረ። ዛሬ ደግሞ መተን ስንመለከት የሚገልጹልን በብዙ እጥፍ ጨምረው ነው። ድሮን ከመቤታችን ለሰባት ቀን በዋሻ የተጠለለችበት አባይ ሞልቶባት ያንን ቦታውን ለማስታወስ የእናቶች ገዳም አድርገውታል። ከቁስቋም 66 ያህል ኪሎ ሜትር ርቃ የምትገኝ ቦታ ናት። ወደዚህኛው መንገድ ያቺ ገዳም የዛሬ 3 አመት 4 አመት ሳያት የነበረችበት ገጽታና አሁን ደግሞ የተጨማመሩ ግንባታዎች፣ እንቅስቃሴዎች፣ በየጊዜው አዳዲስ ነገሮች የሚታዩበት ሁሌም የሚሰራበት ሀገር ናትና የተለያዩ ውስጣዊ የሚታዩም የማይታዩም ለውጦች ያሏት ሀገር ናት ብዬ ነው የማስበው። ስርዓተ ክህነቱ ዙሪያ፣ ከዛ ስርዓተ ገዳ፣ ከዛ ስርዓተ ምእመናን በሚለው ላይ ነው እንግዲህ እኔ ያየኋቸው። እነዚህ በክህነት ዙሪያ ያየኋቸው በጣም በርካታ ነገሮች አሉ። እነሱ ምንድን ናቸው? በሀገራቸው ካህን አይበዛም። ይሄ በጣም አስደንቆኛል። ያ ማለት ካህን የማይበዛበት ምክንያት ለምንድን ነው? ክህነት ለክህነት የሚበቃው ጥቂት ሰው ስለሆነ ነው። ሲበዛ ብዙ ችግሮች ስለሚከሰቱ ካህናት በምእመናን ታይተው ተመርምረው በአባቶችም ተገምግመው ያለፉ ናቸው የሚሆኑት እና ይሄ በጣም አስደንቆኛል። ይሄ መጥቼ እያየሁት ያለሁት ማለት ነው። አንድ ደብር ላይ ቢያንስ ቢሆን ሊሆን የሚችለው አንድ ሁለት ነው እና ይሄ ከኛ በጣም ሰማይና ምድር ነው። የኛ ላይ ደግሞ አንዱ 500 ካህንም ያለው ሊሆን ይችላል። ያ ሁሉ ስራ አድርሻለሁ የለውም እሱ እንግዲህ እግዚአብሔር ይወቀው። እና እዚህ ላይ ያየሁት አንድ በስርዓተ ክህነት ላይ በጣም ጥብቅ ካህን ማለት በምእመናኑ ዘንድም ደግሞ ተወዳጅም ነው፣ አባትም ነው። በጣም ይፈራል፣ ይከበራል። ከመውደዳቸው ወይም ከአክብሮታቸው ከደግነቱም የተነሳ ደግሞ ቅዱስ ብሎ እስከ መጥራት ይደርሳሉ። ስለዚህ ካህን ማለት እንዲህ የተከበረ መሆኑን አይቻለሁ። ይሄ በሐዋርያትም የነበረውን ነው እንግዲህ ያስቀጠሉት ማለት ይቻላል። እና የካህን ቁጥር ሳይበዛ ግን ያ ካህን ንጥር ያለ እና የምእመናን አባት ለነሱ ብቻ የቆመ መሆኑን ይሄ ብቻ አይደለም ደግሞ ተመርጦም ደግሞ ለነሱ ብቻ የቆመ ነው። ሌላ ስራ የለውም። ነጋዴ መሆን አይችልም፣ ገበሬ መሆን አይችልም፣ የመንግስት ሰራተኛ መሆን አይችልም። ምክንያቱም ምእመናንን የመጠበቅ ኃላፊነቱ መቻንሶ ወደዚህ ይገባል እና ይሄን ማድረጋቸው በጣም መጻፋዊ ሆኖ አግኝቼዋለሁ። በጣም በዚህ ደስተኛ ነኝ። ከጠበኩት በላይ ነው። ከጠበኩት በላይ የሆነበት ምክንያት የግብጽ ቤተክርስቲያን አንጋፋና ጥንታዊ ቤተክርስቲያን ናት።
ግን በብዙ ተጽኖ ውስጥ ያለች ቤተክርስቲያን በመሆኗ በዚህ ልክ የተደራጀች በዚህ ልክ በጥንካሬ ተገለጸች ናት ብዬ ጠብቄ አላቅም ነበር። እና እዚህ ከመጣው በኋላ ገዳማቶቻቸውን መንበረ ጵጵስናውን ስመለከት እና የመመናኑ የካህናቱ የጳጳሳቱ ነገር ሳይ በጣም ነው ተደሰትኩት። እህት ቤተክርስቲያን እንደመሆኗ መጠንም የነሱ ጥንካሬ የኛም ጥንካሬ ስለሆነ እና አንድ ሁለት ሶስት የሚሆኑ ጉዳዮች በጣም ስሜቴን ወስደውታል። አንደኛ የመመኑ የካህናቱ እና የጳጳሳቱ ህብረት በጣም ያስቀናል። በጣም ያምኗቸዋል። ካህናቶቹን በጣም ነው የሚያምኗቸው፣ ጳጳሳቱን በጣም ነው የሚያምኗቸው የሚወዷቸው። ካህናቱም ለምእመኑ በጣም ታማኝ ነው። ስለዚህ ፍቅራቸው በጣም የተለየ ነው እና ሙሉ አንድ ኮሚኒየን አንድ ህብረት እንዳላቸው በጣም የተገለጸ ነው። ያ በጣም አስደንቆኛል። ምእመናን በጣም ይሳተፋሉ። በቃ ቤተ ክርስቲያን ነው ኑሯቸው፣ ገዳማት ነው የረፍት ቀናቸውን የሚያሳልፉ ልጆቻቸውን ይዘው እና በጣም ያስደስታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንኩስና ህይወት ስርዓት ደንብና መመሪያ ቢኖረውም በግልጽ ከምናስተውለው አንጻር አተገባበሩ በቤተክርስቲያኗ ላይ ጥያቄ እያስነሳ መምጣት ከጀመረ ሰነባብቷል። በአንዳንድ መነኮሳትና ገዳማት በሚታየው ውጤትም ቤተክርስቲያን እያስነቀፋት ይገኛል። እንደሚታወቀው የግብጽ ኦርቶዶክስ ቤተክርስቲያን የምንኩስናና የብትውና ህይወት በዓለም ለመጀመሪያ ጊዜ የጀመረች ብትሆንም ስርዓቱ በአንድ ወቅት በላላበት ጊዜ የቀድሞዎቹ ኢትዮጵያውያን መነኮሳት አባቶችና እናቶች መልሰው አጠንክረውት ዛሬ ለእኛ መማሪያነት በቅቷል። የግብጽ ኦርቶዶክስ ቤተ ክርስቲያን ለስርዓተ ምንኩስና የሰጠችው ትኩረት እንዳስገረማቸውና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተማሪነቱ የጎላ ስለመሆኑ አነሱልን። መነኮሳቱ ጳጳሳቶቹን በጣም ነው የሚያፈቅሯቸው። መቃብራቸው በስነስርዓት ተዘጋጅቶ ነው የተሳለም ነው። ይሄ የሆነበት ምክንያት ሁሉ በህይወት የእውነት ስላለፈ ነው። ያ የሆነበት ምክንያት ደግሞ አንድ መነኩሴ የሚመነኩስበት ስርዓት ጥርት ያለ ነው፣ ግልጽ ያለ ጥርት ያለ ነው። ከመነኮሰ በኋላም ደግሞ ጊዜውን አያባክንም። ከተማ ውስጥ ወጥቶ ለራሱም ለሌሎችም ፈተና እንዳይሆን አድርገው ስርዓቱን ሰርተውታል እና በጣም ያስደንቃል። አሁን ዝርዝሩ መናገር አስቸጋሪ ነው። ከተማ ውስጥ መነኩሴ ማየት አይቻልም። ቢታይ ምእመኑም ምን ሊያደርግ እንደሚችል መገመት ይቻላል። እና የስርዓተ ምንኩስናው በጣም የሚደንቅ ነው። ስርዓተ ክህነቱም በጣም ጥንቅቅ ያለ ነው። አንድ ካህን ለመሆን ምእመኑ መፍቀድ አለበት፣ የክፍሉ ሊቀ ጳጳስ መፍቀድ አለበት፣ ለሚቀድስበት መንበር መገኘት አለበት እንጂ ዝም ብሎ ተነስቶ ሄዶ ክህነት ተቀብሎ መምጣት የለም። እና ብዙ የምንማራቸው ነገሮች እንዳሉ አስተውለናል። በእውነት ገዳማቱ ከዛ ሆነ የምንሰማውና እዚህ ሆነ የምንሰማ የተለያየ ነው። እዛ ሆነን ስንሰማ አብዛኛውን ጊዜ ገዳማትም አድባራትም በተታከሙ ጫና እንዳለባቸው የምንሰማው፣ ከዚህም በተረፈ የምንኩስናውን ህይወት በዚህ መልክ አጠናክረውት ወደ ጥንቱ ቦታ መልሰውት ህይወቱን እየኖሩት እንደሆነ መረጃ አልነበረንም። በተለይ የላላ እንደሆነ ነው። ምክንያቱም ካለባቸው ተጽዕኖ የተነሳ ወደ መላላት ሄደዋል የሚል መረጃ ነበረን። ከመጣ በኋላ ግን ያየሁት በዛ ተቃራኒ ነው እና እዚህ አንደኛ መነኮሳቱ ቦታቸውን ጠብቀው ህይወታቸውን አስከብረው በገዳም መኖራቸው አይደለም፣ መነኮሳቱ ጳጳሳቱ ገዳም እንደሚኖሩና ለስብከትና ተልእኮ በስተቀረ ከተማ እንደማይወጡ አስረድተውናልም አይተናል። ያን ብቻ ሳይሆን እዛ በገዳማቸው ራሱ ያየናቸው መነኮሳት ጥቂቶች ናቸው፣ ስራ ላይ ነበሩ፣ ውር ውር አይሉም እና ገዳማዊ መዓዛ አለ። የንጽህናው የስራው የሌላው አፋዊ ነው። ገዳም ቱሪስቶቹ መጎብኘታቸው ገዳም በረከት እናገኛለን ብለው
ገዳማት መሄዳቸው ለራሳቸው ህይወት ይችላል። ለገናኞቹ ለመናኞቹ ለመነኮሳቱ ግን በህይወት መኖራቸው ነው ዋናው ቁም ነገሩ። እና በዚህ ልክ ተደራይተው ያየናቸው አግይተው አመረው ንጽህናቸውን ተጠብቀው መዋላቸው አፋዊ ብቃት ነው። ወሳጣይ ብቃትን ስንመለከት ደግሞ በአንድ አይነት የጳኩሚስን የቅዱስ ጳኩሚስን ስርዓት አበው አስጠብቀው ያነቁሪት በማህበር በታዛጅነት ኦሆ ባህልነት የኖሩ እንዳለ በአይናችን አይተናል። ከዚህ በተጨማሪ ገዳሞቻቸውን የነብራቸውን ቅርስ ያስጠበቁበት ልክ በእያንዳንዱ ገዳም ያየናቸው ቅዱሳን አይጽምት ክብርና አቀማመጥ ለጎብኚዎችና ለሚሳለሙ በረከት ለሚፈልጉ ምዕመናን አርገው አዘጋጅተው ያስቀመጡበት መልክና ደረጃ በጣም የሚደንቅ ነው። ከነሱ የምንወስዳቸው ነገሮች ብዙ አሉ። በነገራችን ላይ መንኩስና የተጀመረበት ቦታም ስለሆነ ያን ደረጃቸውን አስጠብቀዋል ብዬ አስባለሁ። መከራ እንደደረሰባቸው እናቃለን፣ አሁንም መከራ ላይ እንዳሉ እናቃለን። ግን መከራው አጠንክሯቸዋል። የጥንት አብያተ ክርስቲያናት በመጻሕፍት የምናነባቸው ባየናቸውና በሰማናቸው ልክ ተጠብቀው መኖራቸው ለእኛም ለነሱም ኩራት ነው፣ ትምህርት ነው፣ አብነት ነው። ምንኩስና የተጀመረው በአራተኛው ክፍለ ዘመን በዚሁ በአስቄጥስ በአባ እንጦንስ አማካይነት መመስረቱ ይታወቃል እና መሰረታዊ ቦታም እንደሆነ ያስታውቃል። በገዳማቶቻቸው የገዳማቶቻቸው ይዞታ በጣም በሰፋፊ ይዘው ነው ያሉት። ያው ስራን ከጸሎት ጋር አጣምሮ መያዛቸው ጥንካሬያቸውን ያመላክታል እና ለእኛ ይሄ ጥሩ ትምህርት ነው ብዬ አስባለሁ። በጥቅሉ ይሄ ሁሉ ምእመናኑም ሆነ ገዳማውያኑ ካህናቱ እንዲሆኑ ያደረገው ምንድን ነው ብዬ ሳስብ ግን ጀርባ ያለው ምንድን ነው? አስተዳደር ነው። ጥሩ ሆኖ ያየሁት ማለት ነው። እነዚህን ሁሉ የሚያቅፋቸው አስተዳደር ስለሆነ የጳጳሳት ጥንካሬ፣ ጳጳሳትም የሚኖሩበት ያኗኗራቸው ሁኔታ እሱ ነው እንግዲህ ይሄን የሰራው። ይህ ማለት ጳጳስ ሆኖ ከተማ ለከተማ የሚዞር የለም፣ መነኩሴ ሆኖ ከተማ ለከተማ የሚዞር የለም፣ የሚኖርም የለም። መኖሪያው ገዳም መሆኑ ይሄ በጣም ትልቅ ነገር ነው። ስለዚህ ይሄ ነው ይሄን የፈጠረው ማለት ነው። ስለዚህ ጳጳሳቱ ለተመስጦ ጊዜ ያላቸው ቦታ ያላቸው ማለት ነው። ይህ ከሆነ ደግሞ ጸሎት ከእግዚአብሔር ጋር ማነጋገሪያ ስለሆነ እግዚአብሔርን ያነጋግሩታል እንደማለት ነው። ይህ ከሆነ ደግሞ ምንን የሚጠብቁበት የራሳቸው የሆነ የአስተዳደር ሁኔታውን በየጊዜው ሊያሻሽሉና ሊሰሩ ይችላሉ ማለት ነው። ስለዚህ ከሆነ የተረጋጋ ጳጳስ ይኖራል ማለት ነው። የተረጋጋ መነኩሴ ይኖራል ማለት ነው። ራሴ ልሁን ብሎም ደግሞ የሚሆን ሳይሆን በምእመናኑ በፈቃድ እግዚአብሔር የሚሆን ሊሆን እንደሚችል የታወቀ ነው ማለት ነው። እና ስለዚህ የቤተ ክህነቱ አስተዳደር በራሱ በጣም ምቹ ሆኖ ለምእመናን መቅረቢያ በዛው በቤተ ክርስቲያኑ አካባቢ የራሱ የሆነ የሰንበት ትምህርት ቤት አያያዝ ሁኔታቸውን ምናቸውን አደራጅተዋል። ወጣቱ በሙሉ የሚጎርፈው ወደዚህ ነው አሁን ስናየው ማለት ነው። ስለዚህ አሁን ቤተ ክርስቲያን ነው የሚመጣው ሰው ለምን ቢባል እዛው ሆቴል አላቸው፣ እዛው የራሳቸው ሰርተዋል፣ ስፖርት መስሪያ አላቸው፣ ኳስ መጫወቻ አላቸው። ይሄን የሚያደርጉት ለምን ወደ ዓለም እንዳይሄዱ፣ ወደዚህ ከመጡ ግን ስፖርት ሰርተውም ሊማሩ ይችላሉ ማለት ነው። ኳስ ተጫውተውም ሊማሩ ይችላሉ ማለት ነው። ሆቴል ላይም ሆኖ ሊሰበኩ ይችላሉ ማለት ነው። ይህ ከሆነ ደግሞ በቃ ተይዘዋል ማለት ነው። ስለዚህ ትልቅ ህንጻ ሲሰሩ አላማ አድርገው ነው የሚሰሩት። እንደኛው የገበያ መሸጫ ምናምን ብቻ አይደለም። ለአንድ ክርስቲያን መሰረቱ ትምህርት ነው። ይህንን መሰረት በማድረግም ማህበረ ቅዱሳን በሁለት በኩል በተሳለ ሰይፍ የሚመስለውን ትውልድ በመፍጠር ቅድስት ቤተ ክርስቲያንን በልጅነት አቅሙ ለመጥቀም ሲታትር ይታያል። ወደ ዋናው ጉዳያችን እንምጣና የግብጽ ኦርቶዶክስ ቤተ ክርስቲያን ለትምህርት የምትሰጠው ቦታና ትኩረት ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፍጹም ይለያታል። አንድ የግብጽ ኦርቶዶክስ ምእመን በዓለማዊ ሆነ በመንፈሳዊ ህይወቱ ቤተ ክርስቲያኗ የምትፈልገውን ያህል እውቀት ሊይዝ ግድ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስራ ባለመስራታችን ታሪክ ሳይኖረን ቀርቶ አይደለም፣ ትውፊት ሳንረከብ ቀርተን አይደለም። ብዙ ታሪኮች አሉን፣ ብዙ ትውፊቶች ይኖሩናል፣ ግን ስራ አልሰራንም እዛ ላይ። ግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አጥብቃ ስራ ሰርታለች። ከመሰረቱም ጀምራ ስራ በመስራታቸውን ዛሬ ታሪኩም ቅርሱም ትውፊቱም ባለበት ነው ያለው። ምንም የተቀየረ ነገር የለም። አንደኛ እነሱ ከኛ የሚለዩበት ህዝበ ክርስቲያን ከልማቱ አስቀድሞ ህዝቡ ላይ ነው ልማት የሰሩት። የሰውን ጭንቅላት ወደ ማልማት ነው የሄዱት። የሰው ጭንቅላት ከለማ ስራ መስራት በጣም ቀላል ነው። ከህፃንነታቸው ጀምሮ በቤተክርስቲያን ተኮትኩተው እንዲያድጉ አድርገዋል።
እነኛ ስራ እንዲሰሩ ሆኗል። በክርስትና ሃይማኖታቸው ሰይፍም ቢመጣ ሰማይትነትም ቢመጣ አንገታቸውን የሚሰጡ ሰዎች ናቸው። ቅርሳቸውን ከመጠበቅ ታሪካቸውን ከመጠበቅ ባሻገርም ደግሞ ትልቅ ሚና ተጫውተዋል። ምክንያቱም ስለተማሩ ከተማሩ በኋላ ስራ ለመስራት አያስቸግርም። ወደ ኢትዮጵያ ስንመለስ ግን ስሙ ነው ያለው እንጂ ክርስትናው ከስራው ጋር አልተገናኘም። ክርስትና ሃይማኖት ይኖራል፣ መስቀሉ ይኖራል፣ ልብሱ ይኖራል። ግን ስራ በመስራት ግን በጣም የመጨረሻ ደካሞች ነው። ስራ ስላልተሰራ የሰውን ጭንቅላት ስላላለማን ታሪክን ቅርስን ከመጠበቅ ባሻገር እኛ ምንም ያደረግነው ነገር የለም ለማለት እገደዳለሁ። ምክንያቱም አባቶቻችን ስራ ሰርተዋል፣ ዋጋ ከፍለዋል፣ ቤተክርስቲያን አቆይተው ለእኛ አስረክበዋል። ስራ አልተሰራ ማለት ነው። የእነሱን ታሪክን የሚጠብቅ ትውልድ ግን የለም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የግብፅ ኦርቶዶክስ ቤተክርስቲያንን በምን አይነት መልኩ አነጻጽረን የሚለው ነው። ሃይማኖታዊ የዶግማ ችግር የለብንም፣ የቀኖና ችግር የለብንም። ተመሳሳይ ዶግማና ተመሳሳይ ቀኖና ውስጥ ያለን እናት ቤተክርስቲያን ናት። ኮፕቲክ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ቤተክርስቲያን ናት። የምናስታውሰው እስክንድርያ እናታችን ማርቆስ አባታችን ስንል ነው ያደግ ነው እና በዚህ መልኩ ለንጽጽር አይበቃም። ነገር ግን ምናልባት አሁን ካለው የአስተምህሮ ችግር የለብንም፣ የአስተምህሮ ልዩነት የለብንም፣ ሃይማኖታዊ ትውፊት ችግር የለብንም። ምናልባት የእድገት ጉዳይ ነው ሊታይ የሚችለው የእድገት ጉዳይ ነው። በግብፅ ለምሳሌ በጣም አርአያ የሚሆኑ ነገሮች አሉ። ትውልድ መቅረጻቸውን ለትውልድ ያላቸው ስራ ትልቅ አርአያ የሚሆን ነገር አለ። ለምሳሌ የግብፅ ቤተ ክርስቲያን ልጆቿን ታውቃለች፣ ቆጥራ ሰፍራ ታውቃለች። ይህ ማለት አንድ ሕፃን በግብፅ ቤተ ክርስቲያን የግብፅ ቤተ ክርስቲያን ተከታይ የሆኑ ወላጆች የወለዱት አንድ ሕፃን እንደተወለደ ይመዘገባል። ከዚህ በኋላ ክርስትና ሲነሳ ይመዘገባል። ይህ ህፃን 3 ዓመት ሲሞላው ትምህርት ይሰጠዋል። እንግዲህ ትምህርት ይጀመራል። በ3 ዓመቱ የሃይማኖት ትምህርት መማር ይጀምራል። ሚስጥረ ስላሴ መማር ይጀምራል። አይማደ ምስጢር፣ ስርዓተ ቤተ ክርስቲያን አስፈላጊ ሆነው በሱ እድሜና አእምሮ በሱ አቅም ሊይዝ ሊገነዘበው የሚችለውን ትምህርት እስከ 6 ዓመት ያስተምሩታል። ይሄ አንዱ ደረጃ ማለት ነው። እንግዲህ ትውልድ የሚቀርጹበት የሚይዙበት መንገድ ነው። ከ6 ዓመት በኋላ ደግሞ ሌላ ደረጃ አለ፣ ሁለተኛ ደረጃ አለ። ይሄ ሁለተኛ ደረጃ እስከ 12 ዓመት እድሜው አንድ የግብፅ ቤተ ክርስቲያን ልጅ እስኪደርስ የሚሰጠው ትምህርት ነው። እዛ ላይ ከ3 ዓመቱ እስከ 6 ዓመቱ የያዘውን ትምህርት እንደተጠበቀ ሆኖ ከ6 ዓመት እድሜው በላይ ደግሞ እስከ 12 ዓመት እስኪሞላው ድረስ የሚሰጠው ሌላ በዛ እድሜ ልክ። ምክንያቱም ይህ ህፃን ወደ ታዳጊነት ደርሷል። ታዳጊ ሲሆን ደግሞ ጎን ለጎን ዓለማዊ ትምህርት መማር ይጀምራል። ዓለሙን ማየት ይጀምራል። አካባቢውን ማጥናት ይጀምራል። ወደ ሳይንሱ ይሄዳል። ወደ ሳይንሱ ሲሄድ ሃይማኖታዊ ስሪቱ፣ ሃይማኖታዊ ትውፊቱ፣ ሃይማኖታዊ አስተምህሮ፣ አምልኮተ እግዚአብሔሩ እንዳይጠፋ ከህሊናው ሌላውን ሲማር እንዳይበረዝበት ቤተ ክርስቲያን ደግሞ ያዘጋጀችውን ትምህርት በካሪኩለም ቀርጻ በአግባቡ ስርዓተ ትምህርት አዘጋጅታ ትሰጠዋለች። ይህ ልጅ ከታዳጊነት ወደ ወጣትነት የሚደርስበት ጊዜ ነው። ከ12 ዓመት በኋላ ወደ 18 ዓመት ደረጃ በሚደርስበት ድረስ ያ 6 ዓመት ደግሞ የተለየ ሌላ የሰንበት ትምህርት ቤት ትምህርት የሚማርበት እድሜው ነው። ይሄ በጣም ይለያል። እንግዲህ 18 ዓመት ሲሞላው ወጣትነት ነው። እዚህ ላይ በዓለም ደረጃም ከሆነ ምናልባት የ12ኛ ክፍል ትምህርት አጠናቋል፣ በቤተ ክርስቲያንም የሰንበት ትምህርት ቤት ትምህርት አጠናቋል ማለት ነው። ጎን ለጎን ሃይማኖታዊ እውቀትም ይዟል፣ ዓለማዊ እውቀትም ይዟል። ከሃይማኖት አስተምህሮ ከሃይማኖት ትምህርት የሚፈለስበት ነገር የለውም። ዓለማዊ ትምህርቱ በቤተ ክርስቲያን እውቀቱና አምልኮቱ ላይ ተጽዕኖ አያሳድርም ማለት ነው። ለምን? ተጠብቆ ነው የቆየው። ትውልዱን ትይዛለች ቤተ ክርስቲያኒቱ ሲባል ይህ ነው። ከዚህ በኋላ ደግሞ እንደገና ከ18 ዓመት እድሜው በላይ ይህ ሰው ምናልባት ወደ ኮሌጆች የሚገባ ወደ ዩኒቨርሲቲዎች የሚገባ ወደ ተለያዩ ከፍተኛ የትምህርት ተቋማት የሚገባ ሰው ነው።
እዚያ ሲደርስ ደግሞ በዛ አእምሮ ልክ የሚመጥ ነው። በተጨማሪ ደግሞ ለአቅመ አዳምና ለአቅመ ሔዋን የሚደርስበት እድሜ ምን አልባት እጣ ክፍሉ ምናኔ ከሆነ ለምንኩስና የሚገባውን ዕውቀት የሚይዝበት እድሜው ነው። እጣ ክፍሉም በአለም መኖር ከሆነ ደግሞ ለትዳር የሚዘጋጅበት ጊዜው ነው። ስለዚህ ቅድመ ትዳር ቅድመ ምናኔ ዕውቀት ተሰጣዋለች። በእነዚህ እስከ 26 ዓመት ባለ እድሜ ውስጥ ቤተክርስቲያኒቱ ልዩ የትምህርት ስርዓተ ትምህርት ቀርጻ ይህን ታስተምራለች። ከ26 ዓመት በኋላ ወይ ባለ ትዳር ነው ወይ ባለ ገዳም ነው። ገዳማትም የሚቀበሉት እድሜ 26 ከሆነ ነው። ትዳርም ያዝ የሚችለው ምክንያቱም ዩኒቨርሲቲ ቢገባ 4 ዓመት ቆይቶ 5 ዓመት ቆይቶ ቢወጣ 24 እንደዚህ ይደርሳል። ከዚያ በኋላ በሀገሪቱ ህግ መሰረት ደግሞ ብሔራዊ አገልግሎት አለ፣ ብሔራዊ ውትድርና አለ። ያን ይሰለጥናል፣ ነጻ አገልግሎት ይሰጣል። ከዚህ በኋላ ወደ ትምህርት ወደ ስራ ዓለም ይገባል። በዚህ ጊዜ ትዳር ይዛል ማለት ነው። ትዳር ሲይዝ ልጅ ከመውለዱ በፊት ወይም ልጅ ከመውለዷ በፊት ልጆችን የሚያሳድጉበት ክርስቲያናዊ ቤተሰብ እንዴት ሊመሰረት ይችላል? ክርስቲያናዊ ትዳር ምን ይመስላል? በዓለም እየሰሩ ከእግዚአብሔር ጋር ሳይለዩ መኖር እንዴት ነው የሚለውን ቤተክርስቲያኒቱ ያስተካከለችው ያዘጋጀችው ትምህርት አለ። ያንን ይማራሉ ማለት ነው። ወደ ገዳም ከሄዱ በዚያው ልክ ማለት ነው። ይሄ ብቻ አይደለም። ትውልድ ሲባል እስከ ወጣትነት እስከ ጉልምስና ብቻ ስላልሆነ በእርግና ወይም በሽምግልና ጊዜም የሚያስፈልገውን እንክብካቤ ታደርጋለች ቤተክርስቲያኒቱ። ትምህርት ቢያስፈልግ ትምህርት ታስተምራለች። የጤና እንክብካቤ ካስፈለገ በነጻ ታክማለች። ድህነት ካለ አቅመ ደካምነት ካለ ደግሞ ቤተክርስቲያኒቱ አስፈላጊውን የቤት ክራይ ሊሆን ይችላል፣ ሌሎችም ስጦታዎች ሊሆኑ ይችላሉ። እነኚህ ነገሮች መደባ ልጆቿን ምእመናኖቿን ትንከባከባለች። ይሄ ትውልድ መያዝ ነው። ከመቅረጽ እስከ መንከባከብ የምታደርገው ነገር ምናልባት ይህንን ለንጽጽር አስበዋለሁ። ይህንን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብንወስድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እውነት ነው ምስካየ ኅዙናን ናት። ያዘኑት፣ የተቸገሩት፣ ድሆች፣ ደካሞች የሚጠጉባት፣ የተራቡት የሚጠግቡባት፣ የደከሙ ተጠግተው ብርታት የሚያገኙባት፣ ተማጽነው የማያፍሩባት ናት። ግን በተደራጀ መልኩ በተቀናጀ መልኩ መዋቅር በያዘ መልኩ ታቅዶ የሚሰሩ ስራዎች ሊቀሩን ይችላሉ። ሌላ ደግሞ በእስክንድሪያና በቁስቋም ትምህርት ቤቶች አይተናል። በተለይ በቁስቋም የኮሌጆች አንድ ኮሌጅ አይተናል። ውስጥን ገብተን ጎብኝተነዋል። የትምህርት አሰጣጡንም ካሊኩለምም ነው ሌሉንም ነገር አይተናል። ያም በተሻለ ሁኔታ እንደውም ብትወስዱ ብለና ብለው እንትን ብለውናልና በገዳም ነው ትምህርት ቤቶች፣ በአብነት ትምህርት ቤቶች ኮሌጆች። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ኮሌጅ ብዙ እየተከፈልቱ ነው ያሉት። አብዛኞቹ ግን ገዳም ላይ የሉም፣ ከተማ ናቸው። ይሄ በጣም ብዙ ጊዜ የምንናገረው ነው። ገዳም ላይ ቢሆን ትምህርት ቤቱ ህይወቱንም ቀለሙንም ይዙት ነበረ። ነገር ግን ከተማ ላይ ከሆኑ ቀለሙን ይዙትና ህይወቱን መኖር ይከብዳቸዋል። ለምሳሌ ቅድስት ስላሴ ዩኒቨርሲቲ ያለው መሀል ከተማ ላይ ነው። ቅዱስ ጳውሎስም እንደዛ ሰዋስወ ብርሃን፣ ሌሎቹ በቃ የሚጠቀሱት ያብነ ማለት ኮሌጆች እንጃ። ገዳም ያለ እኛ ኢትዮጵያ ኮሌጅ አለ ብዬ አላስብም። ምናልባት መረጃ ከሌለኝ ሊሆን ይችላል። እነሱ ግን ኮሌጆቹ ገዳም ላይ ነው ያላችሁ። አሁን አጠቃላይ ኮሌጅ ከፍታ የተባለው አባቢሽ ወይ ነው፣ መረጃ እንደተሰጠን ከሆነ እየተሰራ ነው እየተጠናቀቀ ነው ተብለናል። የት ነው ያለው ቢባል ገዳም። ርቀቱ ቁስቋም እንግዲህ 380 ኪሎ ሜትር ላይ አንድ ኮሌጅ አለ ማለት ከተማ ለመውጣትም አለማዊነትን ለመለማመድ አይመችም። ስለዚህ የእኛ አብነት ትምህርት ቤቶቹ አብዛኞቹ ገዳም እንዳሉ ይታወቃል። ነገር ግን ኮሌጆቹ ያሉ ከተማ ነው። ከተማ ተምሮ የሚወጣ አንድ የኮሌጅ ተማሪ ቀለም ይዞ ሊወጣ ይችላል እንጂ ህይወት ግን ይዞ ለመውጣቱ እርግጠኛ አንሆንም። እና ይሄ ትልቅ ትምህርት ነው በሁለቱም ማለት በሁለቱ ምሰሶዎች፣ በአብነት ትምህርት ቤትና በገዳማዊ ህይወት ላይ የሰሩበት ስራ ለእኛ ብዙ ትምህርት ይሰጠናል ማለት ነው። እና ይሄ የተሻለ ነገር አላቸው። ትምህርት ያልነው ከመዋለ ህጻናት ጀምረው ጥንቅቅ ብለው ተምረው ነው። ወጣትም ሲሆኑ ጎልማሳም ሲሆኑ በደንብ ይማራሉ። ቅድመ ጋብቻ በደንብ ይማራሉ። በጋብቻ ጊዜም በቂ ምክር ይሰጣቸዋል።
ይሄ ለዚህ የተዘጋጁ ያወቁ ጥንቅቅ ያሉ ካህናቶች አሏቸውና ጋብቻቸውን ሲመሰርቱ በበቂ ዕውቀት ነው። ጋብቻው እስከገቡም በኋላ በቂ ካውንስሊንግ ያገኛሉ። እና በአጠቃላይ እንደ ባህል ዝም ብለው የወሰዱት ሳይሆን ገብቷቸው ተረርቷቸው የሚኖሩበት ስለሆነ ውጤት አመጣዋል። እንግዲህ ፍች ምንለው እነዚህ በሙሉ ከትምህርት ማነስ ከህይወት መውደቅ ናቸው። መጀመሪያም በደንብ አይገባንም፣ በስሜት ነው የምናረገው፣ በቂ ምክር አይሰጥም። ከተጋባንም በኋላ ኮንቲኒየስ የሆነ የሜሬጅ ካውንስሊንግ የልጅ አስተዳደግ ትምህርቶች የሉንም። ቢኖርም ጥቂት ሰዎች ነው የሚያውቋቸው እና እነዚህ ከህይወት መስመር አስወጥተውናል። እና ትልቁ እኔ የተረዳሁት ህይወታቸው ነው። በቃ አሁን ዞር ብለሽ ብታይ መንበረ ጵጵስናው ጋር ምእመናን ሞልተውት ነው። ማታው እስከ ምሽቱ 6 ሰዓት ምእመናን አሉ፣ ይመጣሉ፣ ወጣቶች አሉ፣ ልዩ ልዩ ትምህርት ይሰጣል፣ አረጋውያን እዚሁ ጋር ይውላሉ። ትናንትና በቀደም አርብና ቅዳሜ ማለት የኛ ቅዳሜና እሁድ እንደማለት ነው ለነሱ። በሄድንበት ገዳማት አይታቸዋል። ልክ የግሸን ማርያም አይነት ጉዞ ነው የሚመስለው። ያ ሁል ጊዜ ዊኬንድ ላይ ገዳማት ናቸው ምእመናን። በተለይ ወጣቶች ትምህርት ሲዘጋ አብዛኛውን ጊዜያቸውን የሚያሳልፉት ገዳማት ውስጥ ነው እና በደንብ ተቀርጸው ክርስትናው ገብቷቸው ነው የሚያሳልፉት። እና ለምሳሌ ዛሬ ከኮፕቶች ጋር ነበር ያስቀደስ ነው እና በጣም የታዘብነው ነገር ከሚያስቀድሰው ሰው ኦልሞስት 98% ስጋ ወደሙ ተቀብሏል። ማስቀደስ ማለት ስጋ ወደሙ መቀበል ነው በእነሱ። እና ያ ሌቭል እንግዲህ በጣም መቼም የሚገርም ትምህርት ነው ያገኘ ነው እና ብዙ የምንማረው ይኖራል። እነሱም ከእኛ የሚወስዱት ይኖር ይሆናል። ግን ትልቁ ነገር የእኛን ክፍተት የምንሞላበት እህት ቤተ ክርስቲያን እንዳለችን ተሰምቶኛል። የግብጽ ኦርቶዶክስ ቤተክርስቲያን ባለፉት ዘመናት ከደረሰባት ጫና በመላቀቅ አሁን ባለንበት ወቅት በሀገር አቀፍ ደረጃ በኢኮኖሚ ተጽዕኖ ፈጣሪ መሆን ችላለች። ቤተክርስቲያኗ ምእመናኖቿ 10 ሚሊዮን ብቻ ቢሆኑም የሀገሪቱን ኢኮኖሚ በመቆጣጠር እያንቀሳቀሱት ይገኛሉ። ገዳማቶቿም ቢሆኑ የጠንካራና የታታሪ አባቶች መፍለቂያ በመሆናቸው የበርካታ ፋብሪካ ባለቤት አድርገዋታል። በዚህም የተነሳ በተለያዩ ችግር ውስጥ ያሉ ግብፃውያንን ሃይማኖትና ጾታ ሳይለዩ አስፈላጊውን ድጋፍ ሲያደርጉ ይስተዋላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታሪክ መፍለቂያ፣ የእውቀት ምንጭ፣ የብዙ ሀብት ባለቤት የሆኑ ገዳማቶቿ አሁን ባለንበት ሰዓት ምን ያህሉ ተቸግረውና እጃቸውን ዘርግተው በጎ አድራጊ ምእመናንን እየተጠባበቁ ይሆን? መለስ ብለን ለአፍታ እንቃኛቸው። በግብፅ ተገኝተው ከኮፕቲክ ቤተ ክርስቲያን ገዳማት ልምድ የወሰዱ አባቶቻችንና እናቶቻችን የገዳማቱን የልማት እንቅስቃሴ በተመለከተ ተከታዩን ምላሽ ሰጥተውናል። ልማት ላይ ያላቸው ነገር በጣም ያስደንቃል። በአግባቡ ገዳማቶቻቸው የልማትና የስራ የብልጽግና ስፍራዎች ናቸው። የልመና አይደሉም። ልመና የለም እዛ ውስጥ ተርፎ ሌላውን ስለመርዳት እንደውም ባለን መረጃ የግብፅን ኢኮኖሚ ራሱ በጠቅላላ ከ10-20% ቢሆኑም በህዝብ ብዛት በኢኮኖሚው ግን ትልቅ ድርሻ ነው ያላቸው እና ያንን የተወጡበትን ነገር ሲያይ ልብ ያሞቃል። እውነት ለመናገር ክርስትና ምን ማለት እንደሆነ፣ አሸናፊነት እንደሆነ፣ ክርስትና ራስን መቻል፣ ለሌሎች መትረፍ እንደሆነ ተመልክተናል። አንዳንዶቹ ገዳማት ከ35 በላይ ፋብሪካዎች ያሏቸው ናቸው። በጣም ይደንቃል። ስለዚህ ስለ ልማት፣ ስለ እድገት፣ ስለ ብልጽግና ያላቸው ግንዛቤ ከቅድስና ጋር በደንብ አሰናስለው ስላለ በጣም ትልቅ ነገር ነው። በኢትዮጵያ ውስጥ 1600 አብያተ ማነት ገዳማት እንዳሉ 400ዎቹ ግን የአንድነት ሲሆኑ ሌሎቹ ቁሪትና ይህን የመሳሰሉ እንደሆነ ተነግሮናል። ስለዚህ 400 የአንድነት ገዳማት አሉ ማለት በኢትዮጵያ ውስጥ ብዙ ናቸው።
እነዚህ ገዳማት በስራትና በመነኮሳት ህግና ስርዓት ቢሄዱ ለኢትዮጵያ ብቻ ሳይሆን ለዓለም ደረጃ ይታወቃል። ግን ይሄዱ አሉበት ሁኔታ ስናይ ኢትዮጵያ ላይ ጉልት ይታያል። በዚህ በኩል መነኮሳት አብዛኛው የሚገኙት ከተማ ላይ እንደሆነ ያየን ስለሆነ ገዳማት ላይ ያሉትም መነኮሳት እና መናንያን አኗኗራቸው በስተጋሪ ሁኔታ ከመሆኑ የተነሳ ብዙ በልመና ላይ ተጠምደው እንደሚኖሩ ይታወቃል። እና ከልመና የወጡ ገዳማት እጅግ አነስተኞች በመሆናቸው እነሱ ግን ራሳቸውን ከመቻላቸው አልፈው ሌሎች አብያተ ክርስቲያናትንም ደካሞችንም እየረዱ እየጦሩ አንዱ ደካማውን ገዳም በነሱ የሚገኘውን እየረዱ እንዳለ አስረድተውናል፣ አይተናል። ለምሳሌ በአባ ሚናስ ገዳም ያየነው 35 ፋብሪካ አለው ማለት አንድ ገዳም ምን ያደርገው ነው ሁሉ ሀብት ቢባል ኢንቨስተሮች አይደሉም። ያን ሁሉ ኢንቨስትመንትን ያወጡት ግን እነሱን ለመሰሉና ለአቅመ ደካሞች እንደሚረዱ አስረድተውናል። ሌሎች ገዳማት ለምሳሌ 600 አቅመ ደካሞችን በተሟላ ሁኔታ እንደሚያካሂዱ እንደሚረዱ አይተናል። ያ በጣም ትልቅ ነገር ነው። የምንኩስና ማለት ሌላው መኖር ነው፣ ለራስ መኖር አይደለም ይታወቃል። ስለዚህ እነዚህ 35 ፋብሪካ ከፈተ ገዳም 600 ከረዳ አንድ ገዳም ከረዳ እነሱን በተሻለና በሚለመኑ እንጂ በማይለመኑ ሁኔታ መኖራቸው ይሄ ለኛ ትምህርት ይሆነናል። ልማቶቻቸው ይገርማል። የእርሻ ስፋታቸው፣ በሰለጠነ ሂደት መሄዳቸው፣ ትምህርትን ተቀዳሚ ተግባር ማድረጋቸው እና ስራቸውና ያሉት የመናንያን ቁጥር የተመጣጠን አይደለም። ቁጥራቸው አናሳ ሆኖ የሚሰሩት ነገር ግን በጣም ሰፊ ነው። ይሄ ለኛ አስተማሪ ነው፣ ለኢትዮጵያ ገዳማት እኛም በርትተን በዚሁ መቀጠል እንዳለብን ነው የሚሰማኝ። አዎ፣ ልማት ያው በሁለት መልኩ ነው እኔ ያየሁበት አቅጣጫ። ኢኮኖሚካሊ የሚሰሩት ውጤታማ ለመሆን የኢኮኖሚ ላይ የሰሩት ልማትና የሰው ልማት ነው። እንደኛ ሀገር ይበልጥ የሚያስቆጨው በሰው ላይ አለመሰራቱ ነው። ያው ብዙ ጊዜ እንደ ቤተ ክርስቲያናችን ያለው ተግዳሮት በሙሉ ሰው ልማት ላይ ባለመሰራቱ ነው እና እኔ በጣም በቅድሚያ መውሰድ የፈለግኩት በማስተምራቸው ተማሪዎቼም ላይ በማሳድጋቸውም ልጆች ላይ ምንም እንዳልሰራው ነው የተሰማኝ። ምክንያቱም ከሕፃንነት ጀምሮ ነው እዚህ ሀገር እየሰሩ ያሉት ልጆች ላይ። ስለዚህ ማንም ሰው እንደኛ ሀገር ሰልችቶ ተለምኖ ወይ ደግሞ አስጨናቂ ነገር መጥቶበት ሳይሆን ራሱን አውቆ ክርስትናውን በአግባብ የሚወጣ ግዴታውን የሚያውቅ ክርስቲያን ለማፍራት መሰረት ላይ መስራት እንዳለብን፣ እንደ ሀገር ቢሰራ ሰየው፣ ባይሆንም ግን እኔ ደግሞ የራሴን ግዴታ መወጣት እንዳለብኝ ራሴን አሳምኛለሁ። በታላላቅ ከተማዎች ከአዲስ አበባ ጀምሮ አድባራቱ ብዙ ገንዘብ አለ። የሌለው ይድቅርና ጧፉ፣ ሻማው፣ እጣን፣ ዘቢቡ፣ አልባሳቷም ብዙ አለ። ግን በገጠር ላሉት አብያተ ክርስቲያናት እጣን፣ ጧፍ፣ ዘቢብ፣ አልባሳት አይሰጥም ነቱ ለመናገር። ግብጽ ግን ታላላቆቹ ገዳማት ያላቸውን ሀብት ንብረት ከገጠር እስከ ከተማ ላሉት አብያተ ክርስቲያናት የሚያካፍሉ መሆኑን አባቶች ነግረውናል። እና ማየት ብቻ ሳይሆን በአንዳንድ ጊዜ ወደ ተግባር እንድንገባ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁ ያላቸው አብያተ ክርስቲያናት ለሌላቸው አብያተ ክርስቲያናት እንዲለግሱ ማሳሰቢያ ጭምር ብሰጥ ደስ ይለኛል ማለት ነው። ሌሎቹ እንግዲህ ገዳማቱ ጥንታዊነታቸውን እንደያዙ በሚገባ እየተካሄዱ ነው። እኔ ደስ ብሎኛል። ብዙ ትምህርት አግኝቻለሁ። ብዙ በረከትም እንዳገኘነ ተስፋ አደርጋለሁ። እቺ ተስፋ ገናት ቤታችን የተሰደደችበትን ሀገር አይተናል። ቤታችን ዋያ ፈለቀበትን ቦታ አይተናል። ሾላይቱን በሄሮድስ ዘመን ቤታችን ሽፍቶች በደረሱ ጊዜ ተከፍተ የሰወረቻቸውን ሾላ ዛፍ አይተናል። ውሃውን አይተናል። ሁሉን አይተናል እና እኔ በጣም ደስ ብሎኛል። አንድ ገዳም ላይ ስንሄድ ወይ 150 ናቸው ወይ 130 ናቸው ያለው ልማታዊ መዋቅሩ፣ የቤተ ክርስቲያኑ ዲዛይን፣ ውስጡ ያሉ የቅዱሳን ስዕላት፣ የአባቶቻቸውን አጽም እንዴት እንዳስቀመጡ ለበረከት
ታሪካቸውን ተፊታቸው እንዴት እንዳስቀመጡ ስናይ ከኛ ጋር አይገናኝም የለም እነሱ በጣም ከልጅነታቸው ጀምሮ ስለ ሃይማኖታቸው ጠንቅቀው ስለሚያውቁ ታሪካቸውን ተፊታቸው ለትውልድ አስተላልፈዋል ያስተላልፉም ነው ያሉት ከኛ ገዳማት ግን ብትጂ የለም የህንጻ ዲዛይን አሁን ከተማ ላይ ያለው ህንጻ ዲዛይንና ገዳም ላይ ያለው ህንጻ ዲዛይን አንድ ነው ለምን መዋቅሩ አንድ ስለሆነ ነው እኛ ግን አንድ መዋቅር ባንዲት ኦርቶዶክስ ተዋህዶ ቤተክርስቲያን እየተመረን ህንጻችንም የተለያየ ነው አንድ ገዳም ስትጂ ሌላ ታሪክ ነው የምታዩ አንድ ደብር ስትጂ ሌላ ዶም ነው የምታዩ ሌላ ቤተክርስቲያን ነው የምታዩ ውስጡ ስትገቢ ደግሞ ከቅዱሳን ስዕላት ጀምሮ ከመላእክቱ ጀምሮ ከጌታችን ስዕል ጀምሮ አንገናኝ በፍጹም የማን ስዕል እንደሆነ እንኳን መለየት የሚያቅት ሰዓት ላይ ደርሰናል ዛሬ የቅዱሳን ስዕል ይሁኑ የመላእክት ስዕል ይሁኑ የማን ስዕል እንኳን እንደሆነ የቅዱሳን ስዕላት በቤተክርስቲያን ስንገባ ታሪኩን የጠበቀ ትውፊቱን የጠበቀ አይደለም ግብጽ ላይ ግን አንድ አይነት ተመሳሳይ ነው ያለው ከመንግስቱ ያስተዳደሩ ጀምሮ ጥበቃ ተደርጎለት ነው ሙሉ ፖሊስ ተመድቦልን ነው ምንጓዘው ስለዚህ በጣም ትልቅ ጥበቃ ይሰጣል እንኳን ይሰጣል ገደማቱም ሲቀበሉ በተመሳሳይ ይብቻ አይደለም የበረከት ይሰጣሉ መንገዶቻቸው ምቹ አድርገዋል የሚታዩ ቦታዎችን ለማስጎብኘት ፈቃደኛ መሆናቸውና ልክኛ እንኳን ጠጋ ብለን ደስ ብሎን ፎቶን እናሳ እንኳን ብንፈልግ ፍቅር አሳይተው በፍቅር ነው የሚነሱ እንዴ አይነቱ አሁን ብዙ ጊዜ በእኛ አካባቢ አይታየም ከጉልላቱ ጀምሮ እስከ ቅርጹ የተዘበራረቀ ነገር የለውም ቀለማቶቻቸው ራሱ ወጥ ናቸው መጋረጃ ቢጫ ቀይ ሰማያዊ የለም በቃ አሁን ዘመኑ እንደሚፈቅደው ቀይ መጋረጃ ነው በሙሉ ቤተ መቅደስ ያለው እንግዲህ ትንሳኤ ሲመጣ ደግሞ ሰሙነ ሕማማት ጥቁር ይሆናል ከትንሳኤ እስከ በዓለ ሃምሳ ደግሞ ነጭ ይሆናል ከእያንዳንዱ ቤተ መቅደስ ብዙ አይተናል ዝብርቅርቅ ያለ ነገር የለምና ይሄ ወጥ የሆነ እንትን የህብረታቸው ማሳያ ነውና እንግዲህ ከዛ በላይ በመጻሕፍት ምናቃቸው በገርላት ያነበብነው ታሪካቸውን በአካል ስትረግጩ የሚሰማይ ስሜት አለ ከሁሉ በላይ ደግሞ እመቤታችን ከተወዳጇ ልጇ የስደት ዘመኗ ያሳለፈችበት ጊዜ በአግባቡ ተጠብቆ እያንዳንዱ በታምረ ማርያም የተገለጸው እንደ ተረት የሚመስለው ለብዙ ሰው ግን የእውነት በመሬት ላይ የተቀመጠ ሀቅ ሆኖ ማየት በጣም በጣም ያስደስታልና የግብጽ ቤተ ክርስቲያን እውነትም የመንበረ ማርቆስ የመሰረታት ያንንም በአግባቡ ጠብቃ ያለች በመሆኑ በጣም ትልቅ ደስታ ሰምቶኛል ግዴታ ነው የተጣለብኝ አሁን ማየት አንዳንድ ጊዜ የህሊና እዳ ከባድ ነው እና ህሊና ያሳደረብኝ ቁጭት ብቻ ሳይሆንም ገና እንዳልሰራው በተሰጠኝ እግዚአብሔር የሚሰጠንን እድሜ ዘመን በጎ ሰርተን እንድናልፍ ነው እና ያንን ነገር እኔ እዛ ሆኜ የሰራው ይመስለኝ ነበር ግን ምንም እንዳልሰራው ገና እንዳልጀመርኩ ነው የተሰማኝ እግዚአብሔር ቢፈቅድ ጉልበት ቢሆነኝ ደግሞ አንድ ብዬ ለመስራት እንደምጀምር ራሴን አሳምኘዋለሁ የግብጽ ኦርቶዶክስ ቤተክርስቲያን ምእመናን ሁሉ ከሶስት አመት ጀምሮ ቤተክርስቲያን የምትሰጠውን ሃይማኖታዊ ትምህርት የመማር ግዴታ አለባቸው ትምህርቱ የሚሰጠው በእድሜ ደረጃ ተከፋፍሎ ከሶስት አመት ጀምሮ እስከ እርግና ዘመን ድረስ ነው በዚህ ምክንያት ቤተክርስቲያኒቱ ጠንካራ አባቶችና ኦርቶዶክሳውያንን ለመፍጠር ችላለች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተዳደራዊ ልማታዊ ትምህርት ታሪክን መጠበቅ ለሰማዕታትና ለአባቶቻቸው ክብርን መስጠት ብዙ የምንማርባቸው ጉዳይ ነው በማለት ሐሳባቸውን ያጠቃልላሉ ኢትዮጵያ ከግብጽ ምትማራለች ተምራለች በሃይማኖት ምትማረው ምትጨምረው ነገር የላት ያው ስለሆነ ሃይማኖቱ ስላልተለወጠ አንድ ስለሆነ ምግባሩም ያው ነው ምናልባት ምትጨምረው ቢኖር ልማት ኢትዮጵያ ቤተክርስቲያን ከእስክንድርያ ቤተክርስቲያን ልማት ገዳማቶችን ስናይ ልማታቸው በጣም ሰፊ ነው ሀገርን ይረዳሉ ድሃዎችን ይረዳሉ አንዱ ገዳም ለአንዱ ገዳም ይረዳል ይህን ቅድም ብያለው ኢትዮጵያ ያሉ አብያተ ክርስቲያናት ብዙዎች ናቸው በገጠር በከተማ ስለዚህ ከአዲስ አበባ ጀምሮ በየከተማው ያለችው ቤተክርስቲያን
በገጠር ላለችው ቤተክርስቲያን ፈሰስ ልታደር ይገባል። የንዋየ ቅድሳት ያልባሳት በልማት ሌላው በአንድነት ገዳማቱ ቁሪት የላቸውምና በቁሪት የሚኖሩ ኢትዮጵያ ገዳማት በአንድነት በመቁነን እንዲኖሩ ይህ ከእስክንድሪያ ቤተክርስቲያን የኢትዮጵያ ቤተክርስቲያን ይህንን ትምህርት ብትወስድ ጥሩ ነው ላለው ከፓትርያርኩ ጀምሮ ደሞዝ የለም ባጭሩ እስክንድሪያ ጠይቀናል። እኔ ብቻ አይደለው እናችንም ጠይቀናል። እና ደሞዝ የሚባል ነገር የለም። በአንድ ላይ መስራት ነው። በአንድ ላይ ምግብ ይቆነናል፣ ልብስ ይቆነናል። ጠብ የለም፣ ሰላም። የኢትዮጵያ ገዳማትም እንደ ግብጽ ወይም እንደ እስክንድሪያ ገዳማት በዚህ ቢመሩ ብዙ ትሩፋት ይሰራል የሚል ሐሳብ አለኝ። ብዙ ምክንያት ይኖራል። እንግዲህ በእኛም ቤተክርስቲያን ብዙ ቅዱሳን ሰማዕታት አሉ። ለቤተክርስቲያኗ ክብርና ጌጥ የሆኑ በዓለም አቀፍ ደረጃ ራሱ የሚታወቁ ብዙ በተጋድሎ ያለፉ አባቶች አሉ። ከዛ በላይ ቤተክርስቲያኗ የራሷ ዜማ አላት። እጅግ የሚመስጥ ውብ የሆነ ዜማ ድርሰቶች ያሏት ቤተክርስቲያን ናት። ምዕመኑም ለሃይማኖታቸው ቀናዊ ናቸው። ግን መሰረታዊ ችግር የትምህርት መቆራረጥ ይታያል። ለረጅም ጊዜ ነፃነት ጠብቀን ስለኖር ሃይማኖቱን እንደ ባህል ይዘነዋል። ማንም ስለማይነካብን ከአባት ወደ ልጅ እንዲሁ እየተላለፈ ሄደዋል። አዎ። እና በትምህርት የታገዘ አልነበረም። ስለዚህ አሁን ሀ ብለን መረዳትና ማስተማር አለብን። ሰንበት ትምህርት ቤት የሚለውን እኛ ቅለና ያየ ነው፣ እንደዛ አይደለም። ስለዚህ ቤተ ክርስቲያኗ እንደገና ያላትን ትምህርት ያላትን ጸጋ ልጆቿ እንዲረዱ በየደረጃው ከመዋለ ሕፃናት ጀምረን እስከ ላይኛው ድረስ ማስተማር አለብን። ኮሌጆቹ ያሉትም ቢሆን ክፍት መሆን አለባቸው፣ ብዙዎች ገብተው እንዲማሩበት ብዙ እድል መፍጠር አለብን። የምእመናንና የካህናት እንደዚሁም የጳጳሳት ህብረት በደንብ መጠናከር፣ በጣም ከፍተኛ የሆነ ክፍተት ነው ያለው። ብዙ ግንኙነት የለውም። ገዳሞቹም ቢሆኑ ኢቭን ለአካባቢው ምእመን እንኳ ዝግ ናቸው። ብዙዎቹ ዝግ ናቸው ስል አትምጡብን ይላሉ ማለት አይደለም፣ ግን ጋባዥነት የላቸውም። መጋበዝ አለብን። ኢንቫይቲንግ የምንላቸው መሆን አለበት። ሳቢ ማድረግ አለብን እንዲመቸው። አሁን እዚህ እኔ የገረመኝ ገዳማት ውስጥ ሱቆች አሉ። ሱቆች ውስጥ የህፃናት አሻንጉሊቶች ሁሉ አሉ፣ መጫወቻዎች አሉ። እና ልጆቹ ያ መጫወቻ እዛ አባ ቢሾይ ገዳም ነው የተገዛልኝ ብሎ ማሰቡ ራሱ ገዳሙ እንዲወደው ያደርገዋል። እና እነዚህ አይነት በጣም በጥንቃቄ እንደገና ማስተዋል ያለብን ብዙ ጉዳዮች እንዳሉ ተምሬያለሁ። የእኛ ገዳም እንደሚታወቀው የምናኔም ቦታ ነው፣ የአብነት ትምህርት ቤትም ቦታ ነው። ሁለቱንም አቅፎ ነው የያዘው። ሁለቱም ለቤተክርስቲያን ጠቃሚ ስለሆኑ ምናኔውም ምንኩስናውም እንደገና አብነት ትምህርት ቤቱ ጠቃሚ ነው። እንግዲህ የገዳሙ ዋናው ሀሳቡ አንድ ማስተማር ነው። አንድ በተግባርም በቃለም ማስተማር ስለሆነ ሁለቱን ለማካሄድ ታስቦ የተሰራ ገዳም ስለሆነ ከነዚህ ከጎበኘዋቸው የወሰድኳቸው ብዙ ጠቃሚ ነገሮች አሉ እና እኛ ጋር ያሉት ጠቃሚ ነው የምንላቸውን የምናሻሽላቸው አሉ። እንደገና ያልጀመርናቸውን ነገር የምንጀምራቸው አሉ እና በዚህ ልክ የወሰድኩት ትምህርት ከቀለሙ በላይ በአይን ያየሁት፣ በእግር የረገጥኩት፣ በጆሮ የሰማሁት በጣም ብዙ ነገር ስላለ እግዚአብሔር ቢረዳን እና ቢፈቅድልን እዚህ ያለ መልካም ብለን የወሰድናቸውን ነገሮች በሙሉ ለመፈጸም ትልቅ ፍላጎት አለኝ። መተን አነጣችሁ ይባላል አንዳንድ ጊዜ ሰዎች ሲመርቁ። መተን የምናየው እንደው ሪፈር የምናረገው ሪፈረንስ ማግኘታችንም ማለት ምንድን ነው? ማነጻጸሪያ ማግኘታችንም እኮ ትልቅ ነገር ነው። አንዳንድ ጊዜ በብዙዎች ልብስ ባወለቁ ሰዎች መካከል አንዱ ሰው ለብሶ ቢገኝ ምን ሊባል ነው? ብዙ እርቃናቸውን ባሉ ሰዎች መካከል አንዱ ቢለብስ ጥፋት ወይም ስህተት እብድ መስሎ ሊታይ የሚችለው የለበሰው ነው። ስለዚህ ብዙ ነገሮች ስርዓት በተበላሸበት ቦታ ላይ የተወሰነ አካል ስርዓት እጠብቃለሁ እያለ ቢገኝ አይ አንተ ትክክል አይደለህም ሊባሉ ይችል ነበረና
ግብጽ መትረፏም ጥሩ ነው። የግብጽ ገዳማት መታየታቸው መኖራቸውም ጥሩ ነው። ስርዓተ ገዳም እዚህ ጸንቶ መገኘቱም ጥሩ ነው። ቢያንስ እንኳን መተን ማረጋገጫ ይኸው በግብጽ እኮ እንዲደረጋል። ትናንትም እኮ የመጣው ከግብጽ ነው። አባ አንጦንስም እኮ ግብጽ ነው፣ ይኸው ገዳማቸው። አባ ጳውሊም እኮ ግብጽ ነው፣ ይኸው ገዳማቸው። አባ ጳኩሚስም እኮ ግብጽ ነው። ስርዓተ ገዳም የተሰራው በግብጽ ነው። እኛም እኮ ከዚህ አይተን ማሻሻል ማስተካከል አለብን ለማለት አመቺ ሁኔታ ስላለ ይሄ የሚያስደስት ነው ብዬ ነው የምገምተው። ግን ከቁጭት ጋር ነው የምንደሰተው፣ ከእልህ ጋር ነው የምንደሰተው፣ ከመንፈሳዊ እልህ ጋር ነው። እንደ ተከዜ ምዕራፈ ቅዱሳን እውነት ለመናገር ለስርዓተ ገዳም ጠንከር ያለ ህግና ደንብ አለ። በአንቀጾች እና በምዕራፎች የተከፋፈለ ስርዓተ ገዳም አለ ገዳማችን ውስጥ። በተለይ በዚህ በአጽንኦ በዓት ዙሪያ፣ በቁሪት ዙሪያ፣ በኦሆ ባህሊነት ዙሪያ። ኦሆ ባህሊ ማለት እሺ በጎ ብሎ ታዛዥ። አንድ መነኩሴ መለያ ምልክቱ ኦሆ ባህሊ ታዛዥነቱ ነው። እስከ መች ማለት ነው? እስከ ሞት። እስኪያስሞተው የሚያደርስ ትእዛዝ እንኳን ቢሰጠው መነኮስ አይከራከርም። እኛ እንዲህ ነው ብንል ምናልባት ብዙዎች ስላላዩ ላያምኑ ይችላሉ። አሁን በገዳማ ስንሄድ አንድ መነኩሴ ገዳም ለመግባት ወይ ፓትርያርኩ ናቸው ወይ ሊቀ ጳጳሱ ነው የሚፈቅደው። ከዚህ ውጪ ገዳም የሚገባበት አቅጣጫው መሰሩም የለም፣ ዝግ ነው። እኛ ግን ከፈለግንበት ሰዓት ወይ ኑሮ አምሮ ሊሆን ይችላል፣ ወይ ተበሳይተን ሊሆን ይችላል፣ ከቤተሰብ ተጣልተን ሊሆን ይችላል፣ ወይ ደግሞ ተርበን ተጠምተን ሊሆን ይችላል፣ ወይ ታረዘን ሊሆን ይችላል፣ ገዳም እንገባለን። ስለዚህ መከራን ነው ይዘን ገዳም የገባ ነው፣ ችግርን ነው ይዘን ገዳም የገባ ነው እንጂ በምናኔ አሰረ ፍኖቱን ተሸክመን የክርስቶስን መስቀል ተሸክመን ክርስቶስን ለመምሰል ክርስቶስን ለብሰን ለሌላው ለትውልድ ታሪክ ለማስተላለፍ አይደለም ገዳም የገባ ነው። መከራን ያባረረን ማለት ነው። የእነሱ ግን አስተምህሮ ነው ወደ ገዳም ያስገባቸው። በደንብ ተምረው ስለ ሃይማኖታቸው ጠንቅቀው አውቀው ነው። ገዳም ከገቡ በኋላ ግን አይወጡም። ለምን? ትምህርታቸው ሙሉ በሙሉ ጨርሰው ነው ገዳም የገቡት። ለመስራትም የሚቸገሩበት ነገር የለም። ፕሮፖዛሉ ረሱ ይሰራሉ። ልማታዊ መዋቅሩ ላይ ራሳቸው ወደ መሬት ያወርዳሉ፣ ይሰሩታል። ምንም የሚቸገሩበት አንድም ነገር የለም። ከተማ ለመውጣት ከተፈቀደለት ለተልእኮ ካልሆነ በስተቀር አንድም መነኩሴ እኔ በዞርኩበት ከተፈቀደለት መነኩሴ ውጪ በገዳማት ከሚያስጎበኝ ውጪ አንድ መነኩሴ አላየሁኝም። በጣም ነው የምደነቀው። አሁን ወደ ኢትዮጵያ ገዳማት ብትወጪ ግን መጀመሪያ የገዳሙ በር ላይ ሲሄድ 10-15 መነኩሴ በር ላይ ልታገኝ ትችያለሽ። ሳይፈቀድልን ነው ግን ያን ያደረግነው ማለት ነው። ወዶ የመነነና ወዶ ያልመነነ አንድ ደግሞ ይሄ ይለየናል። ወዶ የመነነ በላይ ያሉትን ይበላል፣ ስራ ያሉትን ይሰራል። ወዶ ያልመነነ ግን በላይ ያሉትንም አይበላም፣ ስራ ያሉትንም አይሰራም። ይሄም ይለየናል። እነሱ ጠንቅቀው ተምረው ትምህርታቸውን ጨርሰው ነው። አንድ እሱ ነው። ሌላው በጣም የገረመኝ እንግዲህ ሊቃነ ጳጳሳት የሚወጡት ከገዳማት ነው ተመርጠው የሚወጡት ማለት ነው። እነኚህ ጵጵስናን ከተቀበሉ በኋላ ግን መቀመጫቸው ገዳማ ላይ ነው የሚሆነው። ከተማ አይቀመጡም በምንም። በጣም እንደው ከአእምሮ የበላይ የሆነብኝ ደግሞ እሱ ነው። ሊቃነ ጳጳሳት ከተማ አይቀመጡም። የት ነው የሚቀመጡት? ገዳም ነው የሚቀመጡት። አንድ ከመቃርስ ገዳም ወይ ደግሞ ከአባ ቢሾይ ገዳም ወይ ደግሞ ከሌላ ገዳም የወጣ መነኩሴ ጵጵስና ከተቀበለ በኋላ መቀመጫው እዛ ገዳሙ ላይ ነው የሚሆነው። አንድ እሱ የሚገርም ነው። ወደ ከተማ እንኳን ያለ ተልእኮ ያለ ምክንያት ቢመጣ ህዝቡ እንደው የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት ጥንካሬ በጣም ከባድ ነው። ሊቃነ ጳጳሳትን አሰቅቀው ምን ትሰራለህ? ቦታህ ገዳም አይደለም ወይ? ከተማ ምን ትሰራለህ? ብለው ህዝቡ ተነስቶባቸው ያባራል። አንድነት ስላላቸው ነው። የሃይማኖታቸው ጽናት በዚህ ይለካል። በእውነቱ ከሆነ አንድ እሱ ነው። ሁለተኛው ደግሞ ሲያርፉም ደግሞ እያንዳንዱ ሊቃነ ጳጳሳት ከመጡበት ከገዳማቸው ያርፋሉ። ታሪክ አላቸው ማለት ነው። ትውፊት አላቸው ማለት ነው። ስለዚህ እኛ ይህንንም የለንም፣ ዜሮ ነን። እንግዲህ ነገ ምን እንሰራለን የሚለውን እግዚአብሔር አምላክ ይርዳንና ገና ብዙ ስራ መስራት ይጠበቅብናል። ከመዋቅሩ ጀምሮ ከላይ የምንመራበት ጀምሮ የሰራልን ፍሬም የለም። እንደፈለግን ነው፣ ከአንዱ ወጥተን ወደ አንዱ መሄድ ነው፣ ጀምረን ማቋረጥ ነው። በፍጹም እንኳን በገዳማዊ ህይወት አይደለም። በእነሱ እጅግ የተደነቅኩት ከተጋቡ እንኳን መፋታት የለም ነው ያሉን። በዚህ መጠን ነው የጋብቻ ትምህርት ወስደው አምነውበት ነው ፈተናውን ሙሉን ማውቀው የሚገቡት። ከዛ ሲቀጥል መፋታት እንደሌለ ለሊናቸው ያውቁታል እና የትኛውንም ፈተና ቶለሬት አድርገው ያልፋሉ። እና እኛ መሰረታችን ላይ ነው ያልተሰራው። ከዛ ውጭ በጣም ያደነቅኩት ክፍል ቢኖር በአራት ደረጃ ከፋፍለው ከሶስት አመት እስከ ስድስት አመት እንዲህ እያሉ በአራት ደረጃ ልጆቹን መሰረታዊ የቤተ ክርስቲያን እውቀት
እና እንደገና ደግሞ መብት ግዴታቸውን ያሳውቋቸዋል። ስለዚህ እነዚህ ሰዎች ከቤተ ክርስቲያን ካልታቀፉ ምንም ተስፋ የሚያደርጉት የለም። ምክንያቱም እንደነገሩን ከ60 ዓመት በኋላ ቤተ ክርስቲያን ትጦራቸዋለች፣ ትደግማቸዋለች፣ የሕክምና እድል ትሰጣቸዋለች። ያ ማግኘት የሚችሉት ከ3 ዓመት ጀምሮ በዛ መስመር ካለፉ ስለሆነ ይሄ በጣም በቃ ወዴትም እንዳይሄዱ የሚያደርግ ትልቅ መሰረት ነው እና መሰረታችን ላይ አለመስራታችን ነው እላለሁ። ይህ ጉዞ በጣም ጠቅሞኛል። ለኔ ምንድን ነው የጠቀመህ ከተባለ መጀመሪያ በመጽሐፍ የምናውቃቸው ቅዱሳን አባቶቻችን በአካለ ስጋ የተጋደሉበትን ቦታ መሳለም ትልቅ የነፍስ በረከትና ጸጋ ነው። ይሄ አንድ ጥቅም ነው ለኔ። ሁለተኛ እንዲህ ሌላ ከዚች ከግብጽ ቤተክርስቲያን ጋር እንደ መዋሃድ ያክልም ቆጥሬዋለሁ። ሌላኛው ደግሞ በየገዳማቱ የሰጧቸውን የቅዱሳን አጽመ ክብር የተለያየ ልማቶች በተለያየ መናን አያያዝ ወዘተ ያልናቸውን በሙሉ የጀመርነውን የበለጠ እንድንቀጥልና ትኩረት እንድንሰጥ እዛ ለሚጠብቁኝ ምእመናን የበለጠ ጥሩ ስራይቶ ይመጣል እኛንም ያገለግላል ብሎ ለሚያስቡ ብዙ ግልጽ የሆኑ ነገሮችን ልምድ እንደምሰጣቸው ተስፋ አድርጋለሁ። በጣም ከነዚህ የወሰድኩት ነው። ይሄ ከዛ ይሄን አይተናል፣ ከዚህ ደግሞ ይሄን አድርገናል፣ ከኛ ያለ ጥሩ ጎን ካለ ይሄን እናስቀጥላለን፣ ክፍተት ካለ ደግሞ እናስተካክላለን የሚሉ ነገሮች ላይ በደንብ የምወያይ መሆኔን አምኜበታለሁ። ስለዚህ ከሌላ ቦታ ሲሄድ ሰው የራሱ የሆነ ይዞ የሚመጣቸው ነገሮች አሉ። እነዛ ምንድናቸው? ሊጠቅሙ የሚችሉትን ማለት ነው። እና ብዙ ሰው አንድ ሰው መጽሐፍ ተምሮ ወይም የሆነ እውቀት ይዞ የሆነ ቦታ ላይ ሲዘዋወር የሚይዛቸውን የማይይዛቸውን አረጋግጦ አውቆ ይወስዳል። ሁሉንም አይወስድም። ስለዚህ የሚቀሩ ይኖራሉ ማንፈልጋቸው የምንፈልጋቸው ግን ብዙ ነገሮች በተለይ አሁን ለስብከተ ወንጌል የሚሰጡት ትኩረት የነበረኝ እኔም ፍቅሩ ይሄ ስለሆነ በተለይ ወንጌል ላይ እንደኛ ሀገር አልተሰራም ብዬም ጭምር ነው እያሰብኩ ያለሁት። ምንም ቢሰራ ኑሮ የማይቆርብ ህዝብ አይፈጠርም። ቢሰራ ኑሮ ጋብቻውን በቁርባን የማይፈጽም ትውልድ አይፈጠርም። ቢሰራ ኑሮ የጋብቻ ፍች አይበዛም። ስላልተሰራ ግን ሁሌም በጋብቻ ፍች ነው የምንሰቃየው። እዚህ ሀገር ደግሞ በተቃራኒው የጋብቻ ፍች የለም በቃ በፍጹም አይፈቀድም ተባለ አይፈቀድም። ይሄ መማር ነው። ስለዚህ በእኛ ሀገር ስብከተ ወንጌል አለመዳረሱ ነው የምናውቀው። በብዙ መልኩ በቃ ይሄ ነው እየተሰቃያለው ህዝቡ ማለት ነው። ይሄ ነጻ የሚሆንበትን ወደ ስገዶ የሚቀርብበትን መንፈሳዊ ህይወቱ የሚጠበቅበትን መንገድ ለመስራት እኔ የራሴ ዝግጁ ነኝ ማለት ነው። እነሱ ከደረሱበት ለመድረስ እኛ አንደኛ ብዙ ህዝብ አለን፣ ሁለተኛ የተፈጥሮ ጸጋችን ከፍ ያለ ነው። በአጭር ጊዜ ቤተክርስቲያኗን ትልቅ ደረጃ ማድረስ እንችላለን። እነሱም ደግሞ ከኛ የሚማሩት አላቸው። አሁን እንዲ ነው የማልለው፣ ምክንያቱም እንደ ነውር እንደ ነቀፋ ማንሳት ስለሌለብኝ፣ ግን ከኛ ጋር ቢመጡ ሊያዋቸው የሚችሏቸው ጉዳዮች ነው አሉ። በአጽዋማት ዙሪያ፣ በአለባበስ ዙሪያ፣ እነዚህን በመሳሰሉ ጉዳዮች ትንሽ እነሱም ቢያዋቸው ሞር ለፈተና እንዳያጋልጧቸው የሚል ሀሳቦች ይኖራሉ። ግን ዞሮ ዞሮ እኛ የምንማረው ላይ ብናተኩር ይሻላል እና ያለ ነገር እሱ ነው። የግብጽና የኢትዮጵያ አብያተ ክርስቲያናት ከ1600 ዓመት በላይ የዘለቀ የታሪክና የሃይማኖት ትስስር እንዳላቸው ይታወቃል። ከዚህም አንጻር ሊቃውንቶቻቸው የራሳቸውን አሻራ በሁለቱም አብያተ ክርስቲያናት ማኖር ችለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትላንት ተጽዕኖ ፈጣሪነቷ፣ ከልማት እንቅስቃሴዋ ከመስመር ውጪ ማን ሊያደርጋት ቻለ? እኛው አይደለንምን? ቤተ ክርስቲያን በገዛ ልጆቿ ዛሬም ፈተና ውስጥ ትገኛለች። ፈተናውን በማሻገር ለድል ማብቃት ደግሞ የኔና የእናንተ ኃላፊነት ነው።